ሰዎችን እና የህዝባዊ ስብሰባና ድጋፍ ማሰባሰቢያ ዝግጅት ላይ ጥሪያችን አክብራችሁ በተለያየ ስፍራ ረጅም መንገድ ተጉዛችሁ የተገኛችሁ የስብሰባው ታዳሚዎች በቅድሚያ በዲሞክራሲ ለውጥ ድጋፍ ድርጅት በኖርዌይ እና ዝግጅቱን ባዘጋጀው ብርሃን ስም ከፍ ያለ ምስጋና አቀርብ ወዳለሁ። በፕሮግራማችን መርሃ ግብር መሰረት ላለፉት 25 ዓመታት በመላው የሀገራችን ክፍሎች በወያኔ ቅልብ ቅጥረኛ ውድ ህይወታቸውን ላጡ ኢትዮጵያውያን እንዲሁም በተለያየ እስር ቤቶች በፖለቲካ አስተሳሰባቸው ምክንያት ያለ ወንጀላቸው የሚሰቃዩ ውድ ኢትዮጵያውያን ወገኖችን በማሰብ የአንድ ደቂቃ የህሊና ጸሎት በማድረግ ዝግጅታችንን እንጀምራለን። የሚከተለው ተናጋራችን ፕሮፌሰር ጌታቸው ናቸው። ፕሮፌሰር ጌታቸው በአቶ ኮሌጅ ኢኮኖሚክስ ፕሮፌሰር ናቸው። እዛውጭ ግን በብዛት የሚታወቁት በኢትዮጵያ ውስጥ ብሔራዊ መግባባት እንዲኖር ያለብንን የፖለቲካም ሆነ የኢኮኖሚ ችግር በህብረት ታግለን እንድናሸንፍ ያላሰለሰ ጥረት የሚያደርጉ በተለይ በቅርብ የምናውቀው ቪዥን ኢትዮጵያ በመባል ሶሰሉ ፕሮግራሞች ወይ ሳተላይትና ያንን በመምራት ከፍተኛ ጥረት የሚያደርጉ ብርቅዬ ኢትዮጵያዊ ናቸው። እንደነሱ አይነት ሰዎችን አይሆፕ ብዙ እንደሚኖረን ተስፋ እናደርጋለን። ለሚሰሩ ስራ ከፍተኛ እውቅና ምስናቸው በተለኛ እዚህ ኖርዌይ ውስጥ የምንኖር ሰዎች በማዕከላችን ዛሬ በመገኘታቸው በጣም ደስተኞች ነን። እናም ባንዳናቸው በድጋሜ ላንገሩ አሁን መድረኩ እነሳቸው ሰጣለ። ክቡር ፕሮፌሰር ብርሃኑ ነጋ እንዲሁም በአጠቃላይ ክቡራን የአርበኞች ግንቦት ሰባት አባላት አሜሪካ ባሉት ወንድሞቻችንና እህቶቻችን ስም ያለንን ፍቅር፣ አድናቆትና ክብር እገልጻለሁ። ከሁሉም በላይ ደግሞ አመጣጤ እንኳ በዋናነቱ ለተለየ ተግባር ነበር። እዚህም ካለው ደግሞ ከፕሮፌሰር ብርሃኑ ጋር ሆኖ ልዩ ብትለው ከእሳቸው ጋር አንድ መድረክ መካፈል እና እዚህ ላሉት ኢትዮጵያ ወገኖቻችንም አንዳንድ ሀሳቦች ወይም ስለምሰራው ነገርም ብትናገር ጥሩ ነው ብሎ ስለተጠየቁኝ በዛ የመጣሁትና አጭር ነው የምናገረው። ከሁሉም በላይ ግን በጣም ያስደሰተኝ ዛሬ እናንተ ለቀረቦች በአገራችሁ ብቻ መጨቆን፣ የልሳናችሁ መዘጋት፣ ሰብአዊ መብታችሁ ተገፎ ከአገር መሰደዳችሁ ሳይበቃ እዚህ ደግሞ በነፃነት በዲሞክራሲ አገር በምትኖሩበት ስፍራ ለመገናኘትና ለመነጋገርም እንዳትችሉ ስለ ሀገራችሁ ምንም እንዳታስቡ እና እንዳሰቡ ሊያደርጉ ወስነው ወያኔዎች የፈጸሙትን ደባ በጣም በክብርና በአሸናፊነት በመወጣታችሁ እጅግ ደስ ብሎኛል። የተግባራቸው እዚሁ እናንተ ጋር ብቻ አይደለም። እኛ ሁሉ ጊዜ አሜሪካ ውስጥ የሚገጥመን ችግር ነው። አንዳንድ ቦታዎች በእኛ መከፋፈልና መዳከም እንቅስቃሴዎቻችን ሲዳከሙ እነሱ ያንን በመጠቀም አንዳንድ ከተማዎችን ልክ እንደ መኖሪያ መንደራቸው እየቆጠሩ እኛ እንዳለ ስበሰብ እንደዚህ ሲያገቡ ብን ነበር። በተለይ እኔ ነበርኩ ያለሁበት ሺካጎ ኢሊኖይ በሚባለው ከተማ አይ
ይሄስ በቃው ብለን አንድ ጊዜ በተለይ ደግሞ ከኦሮሞ ወንድሞቻችንና እህቶቻችን ጋር በማበር አምባሳደሩ መጥቶ አካባቢያዊ ልዩ አምባሳደር ለመሾም በአሜሪካ የፖለቲካ መብቶች ታጅቦ በተዘጋጀላቸው ስነ ስርዓት ላይ በመገኘት እኛ ሳንሆን እነሱ ናቸው መባረርና መሰብሰብ መቻል የሌለባቸው ብለን አባረናቸው። ስርዓታቸው ሳይፈጸም ቀርቷል። በዛ ትምህርት መሆን ያለበት አንዱ የትግላችን መገለጫ መሆን ያለበት መብታችንን ያውም ሰላማዊ መብታችን በማስከበር እነሱን እያሳቀቅናቸው እነሱም የነሱንን መድረክ እንዲያጡ ግን በትግላችን ደግሞ መድረኮቻችንን በሚያስፈልጉ ጊዜ ለማግኘት መቻል አንዱ የትግላችን አካል ነው እና ለሌሎች ሁሉ ምሳሌ ትሆናላችሁ እና ብዙም እንማርበታለን። አሜሪካም ሲሄድ የኖርዌይ ኦስሎ ድር ሁሉ ጊዜ ይናገራል። እኔ ምስክር ነኝ። ጥሩ እንደተገለጸው ወይም እንደተባለው ብዙውን ጊዜ አሁን እያጠፋው ያለሁት ምናልባት ለወያኔ ይህን ያለው ቆየት እና ይህን ያለበት በእኛ ህግ ላይ ለመፈጸም መቻል ትልቁ ነገር አለመሰባሰባችን፣ አንድ አለመሆናችን፣ አለመተባበራችን እንጂ በተፈለገው መለኪያ በሁሉም መንገድ እንበልጣቸዋለን። ኢትዮጵያኖች ከወያኔዎች የትግራይን ህዝብ ጨምሮ ማለት ነው የኢትዮጵያ ህዝብ እንበልጣቸዋለን። ወያኔዎች የተለዩ ናቸው፣ የትግራይን ህዝብ ይወክላሉ ብያለሁ። እና ግን ይህን ብዛታችንን ለመጠቀም ያቻል ነው ወደ አንድነት ለመምጣት ባለመቻላችን ነው። እና አንዱ ትልቁ የትግላችን አላማና ግብ መሆን ያለበት የህብረት ፈጠራው ሂደት ነው የሚል ነው። ይህንም በሁለት መንገድ ይዘናል። በአንድ በኩል ኢትዮጵያኖች እየተገናኙ ነፃ በሆነ መንገድ ነፃ መድረክ አግኝተው ዲግኒፋይ ወይም በተከበረ መንገድ በተለይ ምሁሮቻችንና ባለሙያዎች በጥናት የደረሱባቸው ግኝቶች ለማውጣት ለመነጋገር እና ለማካፈል እንዲችሉ ማድረግ ነው። ይሄንን ቪዥን ኢትዮጵያ ወይም ራዕይ ለኢትዮጵያ እያደረገው ነው። ከአሁን በፊት ባደረጋቸው ሁለት ስብሰባዎች ጥሩ ውጤቶችን አግኝተናል ብለን እናምናለን። እና ሶስተኛውን ደግሞ አሁን በመከተል የሽግግር ሂደትና የህገ መንግስት ወይም ህገ ህዝብ ምስረታ ሙከራዎች ላይ የሚደረግ ውይይት ይኖራል። በእርግጥ እናንተ ያው የትግሉ ማዕከል በሆነው በኢሳት በኩል ትከታተላላችሁ። በዚሁ አጋጣሚ ለኢሳት ያለኝን ድጋፍ አክብሮት አድናቆት ዛሬ እኛም መሀል ያሉ ይመስለኛል በተለይ ማደርካቸው እና ይሄን ገልጻለሁ። አንዴ ለእሳት የዚህ የህብረት ምስረታ ሂደት የወደፊቱን የትግላችንን አቅጣጫ የሚመለከት እጅግ ጠቃሚና በጣም አሳሳቢ ከምንጊዜው በላይ ደግሞ ሀገራችን ከፍተኛ አደጋ ሁሉ ጊዜ ይባላል እንደ ፖለቲካ ክሊሼ ሁሉ ጊዜ ሀገራችን አደገኛ መስቀለኛ መንገድ ላይ ደርሳለች ይባላል። ግን የዛሬው እውነት ነው። የካሁን በፊቶቹን በየተራቸው እየጨመሩ ዛሬ ያለንበት ደረጃ ደርሰናል። እና እንደተለመደ አባባል ብቻ መውሰድ የለብንም። ሀገራችን አደጋ ላይ ናት የምንለው በፖለቲካው ብቻ የሀገሪቱን የኢኮኖሚ ሁኔታ ምትመለከቱ ይመስለኛል። ከሁሉ በላይ ካለው የህዝብ ብዛት ጋር ሲታይ የአገሪቱ የኢኮኖሚ ድቀት፣ ከዛ በላይ ደግሞ ከምን ጊዜም ካሁን በፊት ያላየ ነው የረሃብ ምንድነው ሆራይዘን ወይም አድማሱ በጣም የሰፋ ብዙ ህዝባችንን
የሚጎዳበት ደረጃ ላይ ደርሷል። ይህ ራሱ ችሎ ሌሎች ነገሮች እንኳ ባይሆኑ ለአንድ አገር ሰላማዊ ኑሮ እና መዝለቅ ከፍተኛ አደጋ የሚይዝ ነው እና ይሄም አንድ ትልቅ ነገር ነው። ይሄ መንግስት የኢትዮጵያ ሕዝብ አስርቧል ባለው ፖሊሲ ረሃ ማለት ድርቀት ተፈጥሯዊ ቢሆን ረሃብ ፖለቲካዊ ነው ስባል ሰምታችኋል። ይሄ መንግስት በተከተለው ፖሊሲ እንኳን በዚህ በድርቅ የሚጠቁ አካባቢዎችን ቀርቶ በሰላማዊ ሁኔታ በደህና አካባቢ የሚኖሩ የወገኖቻችን እንኳን በልቶ ለማደር የማይችሉበትን በዚህ ላይ እኔ ብዙ ጊዜያቸውንም ለመውሰድ አልችልም። ብዙ ተናግረንበታል ተጽፏን በዚህ ላይ የምትረዱ ይመስለኛል። እንዴት አድርጎ የሰው ልጅ ኢትዮጵያ ውስጥ ለመኖር እንደምችል ለማሰብ እና ለመገመት አስቸጋሪ የሆነበት ደረጃ ላይ ደርሰናል። እንግዲህ ይሄ ረሃቡ እየገፋና እየሰፋ እየመጣ ነው። በሁሉም የኢኮኖሚ መስፈርቶች ህዝባችን ተወሳስቧል፣ ደቋል፣ ከዓለም ህዝብ የበታች ነው። ካሁን የዛሬ ሳምንት ነው መሰለኝ ፕሮፌሰር ብርሃኑ ዋሽንግተን ዲሲ ሲገልጹ ከዓለም ሁሉ ከነኚ ከምስራቅ አውሮፓ ከደቡብ አሜሪካ ሀገሮች ላይ እንኳን የላቀ የተሻለ የመግቢያዎች የገቢ ምንጭ ላይ እንዳለን ስታቲስቲካቸው ያሳያል ሲሉ ይገርማል። ለውሸትን ወሰን የሌለበት አገር፣ ለውሸትን አፍረት የሌለው መንግስት በኢትዮጵያ ውስጥ ብቻ አሁን ለመጀመሪያ ጊዜ እየታየ ያለ እና እነሱም ይሉትን ነው ለነሱ ለራሳቸው የፖለቲካ ወይም ጂኦ ስትራቴጂ ጥቅም ሲሉ የነሱ ውሸት ተቀብለው የሚያናፉትንን የውጭ በተለይም ደግሞ የምዕራብ ሀገር እና የገንዘብ ተቋሞች IMF በዚህ የእናንተ የአውሮፓ ማለት ነው ኢንተርናሽናል ሞኔታሪ ፋንድ በአሜሪካ ደግሞ ወርልድ ባንክ እና መንግስቶቻቸው እሱን አለመስማት ነው። እያንዳንዳችሁ ስትደውሉ ያልተበደለ ያልተራበ ያልደኸየ ዘመድ ከሌላችሁ መቼም ይደንቀኛል። እንዴት አድርጋችሁ ነው ወይም እንዴት አድርጎ ነው እንደዛ ለመሆን የቻሉ ብዬ ጠይቃችኋለሁ። ዘዴውን እንድታከፍሉ የኔ ዘመዶች በሙሉ ደህና ሆነ እና በዚህ የኢኮኖሚያቸውን ሁኔታ አስመልክቶ የውጭ ምንዛሪ ደርቋል። ስለዚህ በቻሉት መጠን ከዚህ ከዩሮውን ወይም ሌሎች ኮንቨርትብል ወይም ተለዋጭነት ያላቸውን ገንዘብ እያዛችሁ እንድትሄዱ ከዛ እየላኩ እኛንም ገንዘብ የእኛን ገንዘብ የሚያገኙባቸውን ብዙ ዘዴዎች እያደረጉ ነው። በምንም መልኩ ከዚህ መንግስት ጋር አለመተባበር ትግሉን ስለሚረዳ ምናልባት ፕሮፌሰር ብርሃኑ ብዙ በዛ ላይ የሚያብራሩ ይመስለኛል። ብቻ የሀገሪቷ ኢኮኖሚ ልጠቅ ለሀገሪቷ አለመረጋጋት ትልቅ አደጋ ይፈጥራል። እንግዲህ ከዚህ በመነሳት አሁን በቅርብ ጊዜ የተከሰቱትን የፖለቲካ ሁኔታዎች ስንመለከት የወያኔ መንግስት ተነቃቅቷል ማለት ተናግቷል። ከሀገር ቤት የሚመጡት ዜናዎች በሙሉ የሚያመለክቱት ይሄ ነው እንጂ ሌላ ምንም ነገር የለም። በእርግጥ ጦር በማሰልጠን ሰፊ ውጊያቸውን በማብዛት ገንዘብ እያፈሰሱ የእነሱን ትብትብራዎች በየአካባቢው በማስቀመጥ ጠንካራና የማይገሰስ መንግስት እንደሆነ ሲያሳዩ ይነግሩናል እና እሱም መቀበል ያለብን አይመስለኝም። ነበር ቅርብ ዜና ተከታተሉ። በቅርብ ጊዜ ከሚሳት ራሱ የተገለጸው ከነሱ የወጣው እና የተገኘው ሪፖ እና የዛ ትንተና እንደ ራሱ አቶ በረከት ስምኦን ያቀረበው በዚህ ለ25ኛው ዓመታቸው ያቀረበው ሪፖርት ያሳይ እና እንደምንም ብለን መቼመችን ይሳትን በዛ ጊዜ ከአየር ላይ ለማውረድ ባንችል ኖሮ አልቆልን ነበር ነው። የህዝቡ ችግር ስፋቱ ከግምታችን በላይ ይሄ እንደዚሁ እርስ በራሳቸውም ሲጣሉ ሲሻሻሉ ወይም ደግሞ ሲተሳሰሩ እየሰማችሁ ወታደሮቻቸው በጣም ጭንቀት በተሞላው መንገድ እንጂ የታስቦም አይመስልም በጣም ሲያንቀሳቅሱ በክፍቲቱ በሀገሪቱ ክፍሎች ውስጥ ይህን ሁሉ ታያለ። እነህ ሁሉ የሚያመለክቱት ትልቅ የፖለቲካ ክራይሲስ ወይም
ችግር ውስጥ እንዳሉ ነውና ይሄ አንድ ሶስተኛው እና again ለአርበኞች ግንቦት ሰባት ከፍተኛ ምስጋናና አድናቆቴን ክብሬን እገልጻለሁ። የትግሉ አይነት ተለውጧል። ህዝቡ በጠቅላላው የአገሪቱ አካባቢዎች መሳሪያ እየገዛ እየታጠቀ አይዞ ከጎንህ ነኝ ብሎ ደግሞ አርበኞች ግንቦት ሰባት ወታደራዊ እንቅስቃሴውን አሳይቷል። ይህንን ከግንቦት ሰባት አይደለም የሚሰማው፣ ለማዳመጥ የምፈልገው ከወያኔ ራሱ ሁለት ጊዜ ነው ፕሬስ ኮንፈረንስ በዚህ ላይ ሰጡ። ታማኝነት የለውም እንዳይባል የሱርቱላ ወይም ደግሞ ህዝብን ለማዳመጥ ነው እንዳይባል ራሳቸው ያመኑት ይሄ ነው። በአሁኑ ጊዜ ለኢትዮጵያ ህዝብ በጣም አስፈላጊ የሚሆነው ለምን ቢባል እንደውም አንዳንዴ እኔ ቅሬታ አለ። ትዝ ይለኛል ዘ ሆርን ኦፍ አፍሪካ በሚባለው ስብሰባ ላይ ፕሮፌሰር ብርሃኑ ነጋ መዛ ላይ ነበሩ። ሌላው ባልደረባችን ፕሮፌሰር መሳይ ከበደ ነበሩ። እነሱም የራሳቸውን አፍረቡ። ፕሮፌሰር መሳይ ለምን የመሳሪያ ትግል አስፈላጊ ከሆነ በሰፊው ገለጹ። እኔ ደግሞ አንድ ትንሿን ክፍል ብቻ መሰለ የመሳሪያው ትግሉ የሚያስፈልገው ወያኔ ሰላማዊና ዴሞክራሲያዊ ሊሆን አይችልም አሉ። መጥፎ ሰው ስለሆኑ አይደለም፣ አቡይ ስብሐት ወይ ማናቸው አባይ ፀሐይ እነኚህ ግለሰቦች መጥፎ ስለሆኑ አይደለም። ተፈጥሯቸው፣ የፖለቲካ አካሄዳቸው እና የመንግስት ምስረታቸው የግድ የሚለው ኃይልን ብቻ በመጠቀም ስርዓቱን ለማቆየት ስለሚያስፈልጋቸው። ለምን እቺ እንደገና እናንተ ማዳምጡልኝና ምናልባት ግልጽ ካልሆነ ለምታውቋቸው ጓደኞቻችሁም ንገሩልኝ። እነኚህ ሰው ቲፒኤልኤፍ የሚባለው የትግራይ ፒፕልስ ሊበሬሽን ፍሮንት አይወክላቸውም እንጂ እንዲሁ በችሮታ እሺ ትግራይን ይወክላል ብለን ብንሰጥ 7% በከፍተኛ ወይም 5% በዝቅተኛ ይሄን ያህል ህዝብ ብቻ ነው የሚወክለው። እዚህ ላይ እንደገና ልትበሉትኝ፣ እኔ የትግራይን ህዝብ ይወክላሉ አልልም፣ የትግራይ ህዝብ ደግሞ ሙሉ በሙሉ ይደግፋቸዋል አልልም። የትግራይ ህዝብ እየተበተነ ነው፣ እንደው ገፈቱም ከማሽ ነው። እስር ቤት የሚባሉትን ሁሉ ምታው ይመስለኛል። እንበል ለጨዋታው ያህል እሺ ትግራይ ይወክላል ምን ያህል? 7%። ጥሩ ዴሞክራሲያዊ እንዲሆን እንግዲህ እንደው ቀና ልቦና እግዜር መክሯቸው ዴሞክራሲያዊ ለመሆን ፈለጉ እንበል፣ ምንድን ነው የሚከሰተው? ከዛ በኋላ ሊሆን የሚችለው እነሱም ለድርሻቸው የመንግስትን ስልጣን በሁሉም ዘርፉ ማለት ነው በጣም ሲበዛ 7% ነው መውሰድ ያለባቸው። የተቀረው 93% ደግሞ ለሌሎቹ የኢትዮጵያ ህዝብ ነው የሚሆነው ማለት ነው። ሁሉም እንደየድርሻው ያገኝ ከተባለ የዘር መንግስት በማቋቋም እስከመጡ ድረስ ክመራው ይሄ ነው። እና እኔ አይደለሁ ሌሎች በዓለም ታዋቂ የሆኑ የሶሻል ሳይንስ ምሁሮች ያጠኑት ጥናት የሚለው በዘር ላይ የተመሰረተ መንግስት የሚመራ የፖለቲካ ድርጅት የሚወክለው ህዝብ ብዛት ከ20% በታች ከሆነ ዴሞክራሲያዊ ሊሆን አይችልም ይላል። ከ20% በላይ ከሆነ ምናልባት ሌሎችን በማስጠጋ ጥቃቅኖች ሌሎችን በመጨመር እንደምንም ብሎ ማጆሪቲ በፓርላማው ውስጥ ሊያገኝ ይችላል። የሚጠቅመውን የመንግስት አደረጃጀቶችንና ክፍፍሎችን ሊያደርግ ይችላል። ከሀያ በታች ከሆነ ግን ምንም አይነት ኮሊሽን አላያንስ ቢፈት ያን ሊያገኝ አይችልም ነው የሚለው። ስለዚህ ምን ይሆናል? እንደ አጋጣሚ የሆነ ነገር በነስ ቀንቷቸው የፖለቲካ ስልጣን ላይ ከወጡ ያንን የፖለቲካ ስልጣን በኃይል ያሁን ደግሞ በጣም ጨካኞች ይሆናሉ።
ከወያኔ ምናይ የጭካኔ ጭካኔ ሰባዊ መብት መንካት ምን መግረፍ መግደል አንድ ነገር የሰው ልጅ ግን አዋርዶ መግዛት ሌላ ክብረ ህሊናው አሁን የሰማችሁት ፍርድ ቤት እንኳን ሲያቀርቡ የኦሮሞ ድርጅት መሪዎችን እንኳን እንዴት እንዳደረጓቸው ሰምታችኋል። በንቡታንታ ወደ ፍርድ ቤት ሲያቀርቧቸው እኔ በእርግጥ ያየው አንድ ጊዜ እንደዛ አይነት ኢራቅ ውስጥ ሳዳም ሁሴን ከተያዘ በኋላ በሙታንታ ሆኖ ልብሱን ሲያጥ ፎቶግራፍ ተነሷል። እሱም ነውር ነው ተብሎ ተወቅሷል። እሱ ወስደው በህዝብ ፊት አይደለም ፓሬድ ያደረጉ እዛው እሱም በቃ የቀሩ ሰዎች መሆን አለባቸው። ፎቶግራፍ አገኙ ለማንሳት ያወጣል፣ ያሳፍራል። የሰው ልጅ መከበር አለ። የሰው ልጅ አለመውደድ መጥፎ ነገር ነው። ከመጥፎነት ተነስቶ ደግሞ መጥፋትና መፍጠር ሌላ ነገር ነው። ከዛ ሌላ ግን የሰውን ስዕብና በሚያጓድል ደረጃ መሄድ ደግሞ ሌላ ጽንፈኛ ነገር ነው ብዬ አምናለሁ። ወያኔ ምንም ነገር አይተውልንም። ብየው አያችሁ አትናገሩ ብሎ አዳራሹን ሊያዘጋባችሁ ሞክረናል። ሌላ ነገር እድል ቢያገኝ ኖሮ ደግሞ አርበኛውን ወንድማችንን እንዳልጋቸው ስቴ እንዳደረገው ሁላችንም ወስዶ የፈለገውን ባደረገ ነበር። ይመኛል እና ለዚህም ደግሞ ይሰራል እና አትዘጋጀ ማለው አትዘናጉ ነው። እንግዲህ ሶስት ነገሮችን ነው የነገርኳችሁ። አንደኛው የአገሪቱ የኢኮኖሚ ሁኔታ በጣም የተበላሸ ነው። በፖለቲካው ረገድ ስንመጣ ወያኔ ተናግቷል። ይህ እናንተን እንዲሁ ለማጭበርበር አይደለም፣ ተከታትላችሁ የምታገኙት ነው። አገር ቤት ደውላችሁ የምትደርሱበት ነው። የእነሱን መረጃ ራሱ ተጠቅማችሁ እዚህ ላይ ትደርሳላችሁ። እና ሶስተኛው ደግሞ የትግሉ መልክ ተቀይሯል። የህዝብ ትግል ከዳር እስከ ዳር ሆኖ በመጀመሪያ ደረጃ በብዙ መቶዎች በሚቆጠሩ የወጣት ልጆችን ነፍስ የኦሮሞ ወንድሞቻችን እና እህቶቻችን መስዋዕትነት ከፍሏል። በብዙ ሺህ የሚቆጠሩ እኔ ቁጥር ለማስቀመጥ አልፈልግም፣ ምክንያቱም በቀጥታ ሄዶ እየቆጠረ የሚያገኝ የለም። በድብቅ የሚሆኑት ነገሮች ፓብሊክሊ ኦፊሻሊ ከሚነገሩት በላይ እንደሚሆን አውቃለሁ። እና በብዙ ሺህ የሚቆጠሩ የኦሮሞ ወጣቶች በየዕለቱ ከቤት በጨለማ እየተጋፉ እስር ቤቱን አጣፈዋል። እንደምታዩት የኦሮሞ የፖለቲካ መሪዎች እነ በቀለ ገርባ ከፍተኛ ጥብቅ እና መጥፎ አይነት ሁኔታ የጤና ችግር እንኳን ያለባቸው እየሳሰቡ ነው። ጋዜጠኞቻቸው እነሱን ደስታ ናይን ብሎገርስ አሁን እነሱ ላይ እንዳሁን የአፕቱዴት የሆነውን ዜናም የለኝም፣ ግን የደረሰባቸው ብቻ የተቃወመውን ሁሉ ያስ እነኚህ ሶስት ሁኔታዎች በአንድ ጊዜ ተገናኝተዋል መጥተዋል። እና እንግዲህ በድሮ የትግል አባባል ኦብጀክቲቭ ወይም ነባራዊ የትግል ሁኔታ ተመዋል ይባላል ነው። ወያኔ አሁን ያለው በአቅሙ ወይ በጉልበቱ ወይም በህዝብ ተቀባይነቱ ሳይሆን በእኛ አለመተባበር እና ለመግፋት አለመቻል። ስለዚህ የሚቀረው አራተኛው ነገር ምንድን ነው? ወያኔ ለመግፋት እና ያው ወደ ታሪካዊ ቦታው መውሰድ ነው። ይሄ እንዴት ነው የሚቻለው በሚባልበት ጊዜ ያልተባበረ የህዝብ ትግል ምንም ድል ሊያመጣ አይችልም። አሁን እንግዲህ ላለፉት አራት ወር አምስት ወራት ያያችሁ የህዝብ እንቅስቃሴ በኦሮሚያ፣ በጎንደር፣ በወልቃይት ጸገዴ ድንበሩ አካባቢ በጎንደር ወንድሞቻችንና እህቶቻችን እየተደረገ ያለው ከፍተኛ መስዋዕትነት ግን ብዙ ጊዜ ሪፖርት የማይደረግ የማይሰማ የማይነገርለት ካለ ኢሳት መስጠቀር
ይሄን ተሰማላችሁ በተለያየ ቦታ በጋምቤላ በአፋር በሲዳማ ተለቀ የህዝብ እንቅስቃሴ ያለ እነኚህ ሁሉ በአንድነት ቢመጡ ለዚህ መፍትሄ እንደሚሰጡን እርግጠኛ ነኝ እና እኔና ሌሎችን በእንደዚህ አይነት የፖለቲካ ሂደት ላይ ጊዜያችንን እንግዲህ እየሰጠን ነው ያለ ነው። አጌ ለአርበኞች ግንቦት ሰባት ከፍተኛው ስካይላይንና አድናቆቴን እገልጻ ህብረት ምስረታን በሚመለከት ከማውቃቸው ድርጅቶች በሙሉ የተለያዩ የህብረተሰቡ ክፍል ጋር ኖር ስለሚኖርበት ህብረት ትክክለኛ የፖለቲካ አቋም ይዞ ግንኙነቶችን እየፈጠረ ለመተባበር ህብረትን ለመፍጠር እየታገለ ያለ ድርጅት ነው። በጣም አመሰግናለሁ። ህብረት በምንልበት ጊዜ በቀላሉ ሊመጣ አይችልም፣ ግን የህብረትን አስፈላጊነት እናውቀዋለን። ህዝባችን በዘር፣ በቋንቋ፣ በሃይማኖት የተለያየ ማልታይ ብዙ ዘሮች ቦሳዎች ብሄሮችን ያዘጋለ ወያኔ በመጣው በገዛበት 25 ዓመት በጣም የተጠቀመውና ያሰፋውና በህዝብ መሀል መከራከር፣ መተላላት፣ አለመተማመን እንዳይኖር ሲያደርግ ቆይቷል። ይህም በአንዴ ለመዝለል የሚቻልበት ሁኔታ የለም። በእውነተኛ መንገድ ያንን መግለጽ ና ተብሎም ማድረግ እና ለዚህ በምን ይጀመራል ይባል የትግል አንድነትን በመፍጠር ነው። አሁን ኦሮሚያ ውስጥ ይህ ሁሉ ትግል ሲደረግ ያንን አለመደገፍ የህዝብን መቀራረብ አይፈጥርም። ኦሮሞዎች ከሌሎች የኢትዮጵያ ህዝብ ጋር እንዲተባበሩ አይረዳም። ሶማሌዎች በግብ ሲገደሉ ዝም ማለት ሶማሌዎች ለሌሎች ኢትዮጵያኖች ላይ የማየት የኦጋዴን ሶማሌ ከኢትዮጵያ ሶማሌዎች ነው የሚሰው ሊተባበሩ ወይም ሊያምኑ ሁኔታ አስተዳቸው። እንደዚሁ እንግዲህ አሁን ጎንደር ተነስቶ እየተዋበ የጎንደር የድንበር ጥያቄ የጎንደር ብቻ ይ ጎጃምን፣ ወለጋን፣ ኢሉባቦርንም ይጨምራል። ይሄ የእኛን ምዕራባዊ ድንበር አሳልፎ ለሱዳን እንደ ገጸ በረከት መስጠት የኢትዮጵያ ጥያቄ ነው። በአፋር ውስጥ የሚነሳው ጥያቄ፣ በጋምቤላ ውስጥ የሚነሳው ጥያቄ፣ በኦሮሚያ ውስጥ በወልቃይ የኢትዮጵያዊነት ጥያቄ ናቸው እና ስለዚህ አንዱ በዚህ በትግል መተባበር ነው። ከዛ ይሄን የህዝብ ትብብር ስንጠይቅ ይሄ ደግሞ መምጣት ያለበት ሁኔታው ያገባናል እና እናውቀዋለን እና የህዝቡን ትግል እንመራለን የሚሉ የፖለቲካ ድርጅቶች እውነተኛ እርምጃ በዛ ላይ የወሰዱ ህብረቱን በሚፈጥሩበት ጊዜ አንድ በምሳሌነት ይመራል፣ በሌላ በኩል መረጋጋትን ይፈጥራል። ማለት ለምሳሌ የኦሮሞ እንቅስቃሴ ሲታሰብ ብዙዎች ኦሮሞ ያልሆኑ የፍራቻ አለባቸው። ኦ የምናውቀው እዛ አርባ ጉጉ ህዝብ የፈጀ በደኖ ላይ እንደዚህ ያደረገ እሱ ከመጣ ደግሞ በቃ ጨረሰ ማለት ነው ብሎ የሚያምኑ ብዙ ኢትዮጵያኖች አሉ። አልፈርድባቸው። የተነገራቸው ያስተማሯቸው ይሄንን ነው እና ከዚህ እንዲወጡ ለማድረግ የሚያስችለው የፖለቲካ ድርጅቶች በኢትዮጵያዊነት ላይ ከሌሎች የኢትዮጵያ ፖለቲካ ድርጅቶች ጋር ሲተባበሩ ነው። እና ለዚህ እንደገና ምስጋናዬን አድናቆቴን የምገልጽለት አንድ የኦሮሞ ድርጅት አለ። እሱም የኦሮሞ ዴሞክራሲያዊ ግንባር ኦዲኤፍ የሚባለው ነው። እና ይህ ድርጅት ለረጅም መጥቷል። በመጀመሪያ ደረጃ የኦሮሞ ኢትዮጵያ የኦሮሚያ የኢትዮጵያ አካል ነው። የኦሮሞ ግለሰብ ዜግነቱ ኢትዮጵያዊ እንደሆነ ተቀብሎ
እኛ ለማንም ሳይሆን ከራሳችን ጥቅም አንጻር ስንመለከተው ከኢትዮጵያዊነት ውጪ መታገል እግባችን ላይ ያደርሰን እንደማይችል ተገንዝበን ከራሳችን ጥቅም ከኦሮሞ ህዝብ ጥቅም አንጻር ስንል ከሌሎች የኢትዮጵያ ድርጅቶች ጋር ለመተባበር ዝግጁ ነን ብሎ ፈቃደኛ ሆኖ መቅረባቸው ይህ አዲስ የፖለቲካ ምዕራፍ ነው በእኛ የትግል ውስጥ። ለዚህም ሲሉ እና ለዚህም ሲሉ እኔ ሌላ ጊዜ እንግዲህ ዝርዝሮቹን ከሚገባቸው ልታገኙ ትችላላችሁ። ግን ከአርበኞች ግንቦት ሰባት ጋር ቀጣይ ውይይቶች እያደረጉ ነው። ብዙ የመስማማት ነጥቦች ላይ ደርሰዋል። እንዲያውም ሶስት መሰረታዊ የሆኑ እነኚህ የምናደርጋቸው የፖለቲካ ጨዋታዎች በሙሉ አንድ ኢትዮጵያ የምትባል ፖለቲካል ህብረተሰብ ኮሚኒቲ አለች፣ በኢትዮጵያዊነት ነው በኢትዮጵያ ውስጥ ነው የሚል ሙሉ ስምምነት ላይ እንደደረሱ ሰምቻለሁ። ሁለተኛ ማንኛው ከፍተኛ የፖለቲካ ጥያቄ የአገርን የወደፊት ሁኔታ የሚመለከት ሊተገበር ወይም ህጋዊ ሊሆን የሚችለው በኢትዮጵያ ህዝብ ድምፅ ነው እንጂ እያንዳንዱ ፖለቲካ የኔ ሀሳብ ይሄ ነው ብሎ አምጥቶ የሚችልበት ሁኔታ እንዳልሆነ በዚህ ላይ ማለት ዋን ወሳኙ የኢትዮጵያ ህዝብ እንደሚሆን ሁሉም ድርጅቶች በዚህ ህብረት ውስጥ የሚመጡት ለእንደዚህ አይነት ዓላማ ተገዢዎች ሆነው ተቀብሎ መሆኑን አረጋግጠዋል። ሶስተኛ ደግሞ በሚመሰረተው ወይም በሚቀርበው አዲስ እኛ ህገ መንግስት ብለን ነው የለመድነው። እንደውም በዚህ በኦዲኤፍ በኩል ነው የሚጠራው ህገ መንግስት የሚባለው ነገር ጥሩ አይደለም፣ መንግስት ለህዝብ የሚሰጠው ህግ ነው የሚለው። ግን ህገ መንግስት እዚህ ሀገር ኮንስቲቱሽን የሚሉት ነው እሱ በህዝብ ስሜት ላይ በህዝብ ፍላጎት ላይ የመጣ ስለሆነ ህገ ህዝብ ወይም ህገ ሀገር ብለን እንድትራው ነው የሚሉት። አዲስ ኮንሰፕት ነው። በእንግሊዝኛም ደግሞ ሲንስ ባጠቃላይ ኮንስቲቱሽናል ፓትሪዮቲዝም ይሉታል። እንደዛ ነው መሆን ያለበት። በዚህ ኮንስቲቱሽናል ፓትሪዮቲዝም መሰረት የሰው ሰብአዊ መብቶች ሲቪል ራይትስ በሙሉ እስከ መንግስት ድረስ በህዝብ ምርጫ ብቻ ፌር ኤንድ ኤኩዊታብል ወይ ህጋዊ እኩል ፍትሐዊ በሆነ የህዝብ ምርጫ የወያኔ ምርጫ አይነት ማለት አይደለም፣ በዛ አይነት የሚመጡ መንግስቶች እና ብቻ ናቸው ተቀባይነት የሚኖራቸው የሚል ላይ ደርሰዋል። እነዚህ ሁሉ እንግዲህ ትልቅ ነገሮች እና የሚፈለጉ የኢትዮጵያ ህዝብ እስከዛሬ ድረስ አቷቸው በሁሉ መንግስቶች አቶ የታገለላቸው ይሄ ነው። ይሄንን ተግባራዊ ለማድረግ እነዚህ ሁለቱ ድርጅቶች በተለይ ረጅም መንገድ ሄደዋል። አሁንም በቅርብ ጊዜ ደግሞ ይነግሩናል የበለጠ ብለን ተስፋ እናደርጋለን። አሁን እነዚህ ሁሉ ሲደረጉ መደረግ ያለባቸው አንዳንድ ቴክኒካል አሬንጅመንትስ ወይ ክንውኖች መኖር አለባቸው በሁለቱ ድርጅቶች ውስጥ በየውስጣቸው። ይሄ ነው ያለው እና ይሄንን ከዚህ በተሻለ ሁኔታ ልገልጽላችሁ ብችል በጣም ደስ ባለ። ግን መንፈሳችሁ እንዲረጋ ይህ የተደረሰበት ስምምነት ነው። ይሄ ለምን ይጠቅማል ስትሉ፣ አንደኛ የኦሮሞ ህዝብ በብዛቱ በአስተዋጽኦ በታሪካዊ ቦታው ኦሮሞነቱ ታውቆ በኦሮሞነቱ የዚህ የኢትዮጵያ የፖለቲካ ፕሮሴስ ወይም ሂደት ውስጥ ሚና በደንብ ተገልጾለት
ማለት ግልጾ ማለት ነው። በሚሳተፈበት ጊዜ የኢትዮጵያ አንድነት ለእውነት እና ለዘላለም ለማለት አልችልም፣ ግን እኔ ላስቦ ለምችለው ጊዜ የተረጋገጠ ነው ማለት ነው። ኢትዮጵያ ያለ ኦሮሞ ልትኖር እንደማትችል የምንከታተል ሰዎች ካለን ግራ ይገባል። አሁን የተወሰነው ክልል እንኳ ከወሰዳችሁ ከማንኛውም ዘር ጋር ወይም የማይካለ ነው የኦሮሞ አካባቢ ከሁሉም ጋር እና ስለዚህ የኢትዮጵያን አንድነት ለመጠበቅ በተፈለገ ዋና አንዱ ዋና መሰረቱ ሊደረግ የሚችለው የኦሮሞ ህዝብ ነው። ይህንን ያረጋግጣል እና እነሱ ኦሮሞ ወንድሞቻችን እና እህቶቻችን እስካሁን ድረስ ለከፈሉት መስዋዕትነት ዋጋ ይሄ ጥሩ ይመስለኛል። ሌላኛው ደግሞ ኦሮሚያን የሚባለው ነገር ደግሞ ያለ ኢትዮጵያ ሊኖር አይችልም። ለምን ብትሉ ኦሮሚያን እንገነጥላለን የሚሉ አይችሉም። በቃ እነሱ መለማመጡ ነው ከእንግዲህ ያለብን አይመስለኝ። የማይችሉበት ምክንያት በመሰረቱ የኦሮሞ ህዝብ በኢትዮጵያዊነቱ በጣም ያማል። ኢትዮጵያን የመሰረቱት እነዚህ ጀግኖቻችን ናቸው። የኦሮሞ ውልደት ያላቸው ኦሮሞ እና ዝም ብሎ የፖለቲካ ጽንፈኞች የሚናገሩት እሱን ነው የምንሰማው፣ በሱ መደነቅ የለብን እና ኦሮሞዎች በኢትዮጵያዊነታቸው የሚቆሩ ግን ችግራቸው አልታወቅንም፣ መብታችን አልተከበረልንም የሚል የራስ እውቅና እና ታሪካዊ ቦታቸውና ስፍራቸውን የማግኘትና እውነት በኢትዮጵያ ለሁሉ በምትሰጣቸው እድሎች ለመጠቀም በዘር አለመጨቆን በዘር አለመጨቆን ይህ ስርዓት እንዲጠፋ ነው የምንታገለው ብሎ ነው ያሉት እና የተሰጠኝ ጊዜ ያጭር ነው እና ብዙም እንቅስቃሴም ስራዎችም አሉዋችሁ እና እኔ በዚሁ ላብቃ። ግን የኢትዮጵያ ትንሣኤ በጣም እየተቃረበ እንዳለ እና ይሄንንም ደግሞ አፈነው ደግፈነው ከግቡ እንዲደርስ ለማድረግ የሁላችንም አስተዋጽኦና ግዴታ እንደሆነ እንረዳ። በጣም አመሰግናለሁ።